ሩታዬ ወደ 64,000 ነው 65,000 ደርሳለች። እግዚአብሔር ይመስገን። ለእሷ ይሄ ይገባታል። ገና 100,000 ትገባለች። 100,000 ነው ለእሷ የሚገባት፣ ምክንያቱም በጣም ማንም ዩቱበር ስለሚገባ ነው። 50,000 እኔ ሩታ አይገባትም እያልኩት ማለት ነው። እንግዲህ ዛሬ ወይም ደግሞ በሩታ ቻናል ወይም ደግሞ በአብርሽ ቻናል ጥሩ ነገር ወይም ደግሞ ይዞ ቢመጡ ደስ ይለኝ። ትላንት ስለተቦሰታ በአብርሽ ቻናል የሚመጡ አይመስለኝም። ነገር ግን ነጌ ይመጣሉ ብዬ አስባለሁ። ዛሬ ደግሞ በሩታ ቻናል ቢመጡ በጣም ደስ ይለኛል። ለጠላት ቦታ ባይሰጡና ብዙዎቹ ደስ ያላቸውን እስቲ አንገታቸውን እንዲሰብሩ እፈልጋለሁ። ምክንያቱም ተለያዩ ብሎ እንትን ያሉት እነሱ ግን መቼም አይለያይም። በዛ ላይ ደግሞ የሽምግልና ሰፕራይዝ አለ በቅርቡ ማለት ነው። እንግዲህ አብሮ ሆኖ የሩታ ቤተሰብና የአብርሽ ቤተሰቦች አንድ ላይ ሆኖ ይመጡልናል። ሲቀጥል ደግሞ አብርሽ እንግዲህ ከሳው ምናምን እያለ ነበር። የከሳበት ምክንያት እንግዲህ ታውቃላችሁ፣ ሀሳብም ይሆናል። አንድ ወንድ ወደ ትዳር ሲገባ ብዙ ነገር ያስፈልገዋል። እኛ ሀገር ደግሞ ባህል፣ በእኛ ሀገር ማለት ነው እንግዲህ ሙሉ ወጪ የሚችለው ወንድ ነው። ምክንያቱም ያው አሁን አብርሽና ሩታ አንድ ላይ ስለሆኑ ወጪ ብዙ ነገር አያስፈልግም ለሴት ልጅ የሚያረግላት ማለት ነው። ነገር ግን እዛ ብዙ ወጪ እሱ ሊከፍል ይችላል። ለሰርግ ወጪ እሱ ነው። ምክንያቱም ለሴቷ ቤት አሁን እንደሌላ አገር ሴቷ ሳትሆን ወንዱ ነው እኛ ጋር ማለት ነው። እና ብዙ ብዙ ወጪ ያስፈልገዋል። ለዛው አስቦ ይሆናል እንግዲህ እንደዚህ እየከሳ ያለው እንጂ ሌላ ነገር አይመስለኝም። እግዚአብሔር ይርዳችሁ እና ይመለሳሉ። ደግሞ ይህንን ጣጣውን ሁሉንን ነገር ጨርሰው ወደ ትዳራቸው ወደ ተስተካከለ መንገድ ሲገቡ ደግሞ እንግዲህ ሁሉን ነገር አምሮበት ገና አብርሽና ሩታ እኮ ገና ልጅ ወልዶ እኮ ያሳዩናል። የምሬ ነው። እሱ ቀን ናፍቀኝ፣ እኔ በጣም ነው የናፈቀኝ ማለት ነው። እና ብቻ ሌላኛ ደግሞ ማለት ነው በራስሽ አይዲ ለምን አትመጭም የምትሉ ማለት ነው። እና አብርሽን እና ሩታን ትቼ እኔ በራሴ አይዲ ለምንድን ነው የምመጣው? ቆይ ምን አስጨነቃችሁ እናንተ? አልመጣም፣ እኔ በራሴ አይዲ አልመጣም። እግዚአብሔር ካለ የምመጣበት ቀን ሊሆን ይችላል፣ ግን አልመጣም፣ ልመጣ አላስብም። ኧረ አታካብዱ፣ ኧረ አታካብዱ፣ ተው ግን እንዴ ሀይሚ እኮ በጣም ብዙ ጊዜ ራሱ ማለት ነው ብሩኬን በጣም ብዙ ጊዜ ነው ፕራንክ የምትሰራው እዛው ቪዲዮ ላይ ማለት ነው። ደግሞ ትናንትና ደግሞ ብሩኬም ደግሞ ሀይሚን ደግሞ ላናዳት ትንሽ እስቲ ላናዳት ብሎ ነው እንደዚህ እያላት ነበረ እንጂ እኮ በሌላ ነገር አስቦ አይደለም። ምንድን ነው ሽታሽ? ምንድን ነው የሚሸተው? ምንድን ነው የተቀባሹ? ጸጉርሽ ምንድን ነው ምናምን እያለ ማለት ነው ሊያንጨረጭራት ፈልጎ ነው እንጂ እኮ ሌላ ነገር አስቦ አይደለም። ሲጀመር ደግሞ የፍቅር ነው ራሱ ማለት ነው እንጂ እናንተ ብዙዎቹ ደግሞ በሌላ ነገር እየተረጉማችሁ ነው። ልክ አልሰራም እንደዚህ አናደዳት ምናምን ምናምን። እንዴ የምር ማለት ሀይሚ እዛው ቪዲዮ ላታዩም እንዴ እንዴት እንደሚሰራሩ ፕራንክ? እንደ እናንተ አዲስ ናችሁ። እና ቤተሰቦች በክፉ ነገር አትዩ ማለት ነው። ያው ለቀልድ ነው፣ ጀስት ፈታ ለማለት ወይም ደግሞ እንደ ፕራንክ አንዳንዴ ሀይሚን ማንጨረጨር ነው እንጂ እኮ ሌላ ነገር አይደለም። ሲቀጥል ደግሞ አይታችኋል፣ ሄደው አቅፏት ምናምን ሁለቱም እየሳቁ ነበረ። ስለዚህ የፍቅር ነው እንጂ የመጥፎ ነገር አስቦ አይደለም። ሌላኛው እንግዲህ እና ብሩኬ ለቀልድ ነው እንደዚህ ያረጋት እንጂ ሀይሚን ጠልቷት አይደለም። እባካችሁ ቤተሰቦቼ ማለት ነው እንደዚህ አይነት ነገር አታስቡ።